ተመልህ ና ና ምንም አይደለም ና ጭባትን ስልክ እንዳትል ያዘው እንዳይጠፋብህ የደወላችሁ በምን አይነት ስልክ ነው ለራሷ ነው ቆይ ፖሊስ ጣቢያ ነኝ ያለችኝ ስማ ፖሊስ ጣቢያ እሄዳለሁ ፖሊስ ጣቢያ እሄዳለሁ ቶሎ ነው ልጅቷ ምን ሆናለች ሁለቱም ልጆች ሞተዋል ስለ ጉዳዩ ሁኔታውን አስረዳ መጀመሪያ ከጓደኞች ጋር ነበርኩ አደባባይ ላይ ያለሁበት ሰዓት ስልክ ተደወለልኝ ልጆች ጋር ሄደልኝ አለኝ መጣሁስ መጣ እንደዚህ ቸኩዬም አይደለም የመጣሁት ተዘናግቼ ነው የመጣሁት ወይ መልኔ ወይ ሰላም ነው ደህና አለው ልጅቷ ምን ሆና ነው እንትና ልጆች ጋር ሄደ ፖሊስ ጣቢያ ነኝ አለችኝ የማ ልጅ የኔ ልጅ ሰራተኛዋ ፖሊስ ጣቢያ ነኝ ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ተጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው ምን ሆና ነው ፖሊስ ጣቢያ ሄደችው እኔ ምን አውቃለሁ እሱ እኮ ነው ግራ የገባኝ ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ ቆይ በቃሽ ቡና እንትን አደባባይ ነው ይወርዳለሁ አረ በእናትህ ስቶል እንድልኝ ማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋችሁ እንደሆነ ነገር ደረስኩ በሬ ውጭ በሬ ዝግ ነበረ የራሱ የቤቱ ክፍት ነው የበረንዳው በሬ ግን ዝግ ነበረ ያው ስራ ደረስክ ያው ደረጃ ላይ ነኝ እሺና ቆይ ልድረስ እሺ በእናትህ እስኪ ልጆቹን ቼክ አድርገው ውስጥ ያለው ጎረቤትን አንኳኳና እሷን አገኛት እሺ ቶሎ በል እሺ አንኳኳ ጎረቤት ከፈቱልኝ ገባሁ በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም ኖርማል ነው ግቢው ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም ቆይ አንኳኳ ነው ቆይ አልከፈቱልኝ ልጆች የሉ ይኖራል እዛ እየተንጫጩ ነው እዛኛው ቤት እየተጫወቱ ነው ቆይ እስኪ የት እዛኛ ቤት ነው ጎረቤት ጋር ጎረቤት ባለ ሁለቱ እስኪ አገናኝሽ ተመልሼ መኝታ ቤት ስገባ ሆኖ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስኬ ላይ ተኝታለች። አንደኛው በዚህ በኩል ተኝታለች። ሲለዋ ከግርጌ አለ። ይህ ነው በሰዓት ያገኘት። ቦታው ላይ ደም ነበረ? እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉኝ። በባጃጅ ተመልሼ መጣሁ ዝጋ ወረድኩ ቤትም ስገባ አልመጡም መልሼ ላናገርኩት ፖሊስ ደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ ደረሰ የአፓትዮስ ስሜት ምን ይመስል ነበር እንግዲህ መጀመሪያ አንተ መጀመሪያ ሲያወራኝ ኖርማል ነው ግን ያው ትንሽ ኖርማል ነው ፖሊስ ጣቢያ ነኝ አለች ልጄ ሰራተኛ ፖሊስ ጣቢያ ነኝ አለች እሺ ልጆቼ ጋር ሄደልኝ ነው ያለኝ ልጆቼን ተቀብለህ ጎረቤት አስቀምጥልኝ አስተው ጎረቤት አስቀምጥልኝ ነው ያለኝ። ሄሎ እየመጣ ነው? ያው ስራ እየመጣው ልጆች ምን ሆኑ ነው ያልከኝ? ና ምንድነው ያሉ? ምንም አይደለም። ልጅ እሷ የት ናት? ፖሊስ ጣቢያ አለች። አገኛት ማን አለ ልጅ? ወይኔ ልጆች እንደና ናችሁ? ልጆችን አደራ በል ደውልልኝ ለመሲ ከዛ ያደደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት ያው ግን ደግሞ ሲደውልልኝ ነው ከነሱ ጋር ተነስቼ የመጣሁት አስቀደሁትንም ቡና አልጠጣሁትም ያው እነሱ ናቸው እንትን ያሉት ምን አይነት ትውውቃላችሁ ከቤተሰቡ ጋር ምን አይነት ትውውቃለህ ከስተመሬ ነው ጓደኛዬ ነው ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች እነሱን ትውውቃለህ ከዛ በኋላ እንግዲህ ልጆቹ በእንደዛ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብ? ምን አይነት እርምጃ ወሰደ? ያን አሁን ምን ብዬ ነው ነገር? አይደለም ያየኸው? አይደለም ያየኸው የሰማው ራሱ ይከብዳል። ይከብዳል። ምን ይሄን አሁን ምን ብዬ የምገልጽልህ ነገር? ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ፣ የሮጥኩ ነው የሄድኩት። ምን ይሄ ገልጾ አይደለም። ወደ አባትየው መልሰህ ደወልክ? እሱ ነው ደጋግሞ የሚደውልልኝ። ና እኔ ያልኩት ዝም ብዬ ና ና ና አልኩት። ታመለ ና ምን ሆኖ ነው? ና ምንድን
ምንም አይደለምና ልጆቹስ ጭባትን ስልክ እንዳትል ያዘው እንዳይጠፋብህ የማን የደወላችሁ በምን አይነት ስልክ ነው ለራሷ ነው ቆይ ፖሊስ ጣቢያ ነኝ ያለችኝ ስማ ፖሊስ ጣቢያ ሄዳለሁ ፖሊስ ጣቢያ ሄዳለሁ ቶሎ ነው ልጅቷ ምን ሆናለች ሁለቱም ልጆች ሞተዋል በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይና እስኪ ያን ስሜት አካፍለን ምን ነበር የተሰማ ያየው ኤግዛክትሊ ምን ነበር በሰዓቱ ያየሁት በቃ ደረስኩ ገባሁ ስገባ እንደውም ቤት ውስጥ ያሉም አልመሰለኝም በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው ትልቋ ከብርድ ልብስ ጋራ ስለነበረች በደንብ መለየት አልቻልኩ ከዛ ትንሿን ጠጋ ብዬ ያየሁ ትንሿ እንትን ብላለች በሰዓቱ ዝላይ ደማላ እንዴት ተቆርጧል ደማላ ዝጋ ግርጌዋ ላይ ቢላለ ሁለቱም መሐከላቸው ላይ ነው ቢላ የተደረገው ያቺኛዋ በቃ እቺኛዋ እንትን ደማን እንዳየው ወደዚህኛዋ ተመልሼ እንዲህ ብላትም እንትን አትል ምንም ከዛ በኋላ ተመልሼም እንትን አላልኩ ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት ይሄ እንዳለ ሆኖ ደግሞ ይሄው የተቀራደዱ ወረቀቶች ነበሩ ወረቀት የተባለው እስኪ ስለነዘለ ምን አይነት ወረቀት እንደሆነ አላቅም ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው ዶክመንት ይመስለኛል እናም እንደዛ ነገር ይመስለኛል እንዳለ ተበጫጭቆ ነው ተቀመጠው እንዳለ ዶክመንቶቹን ቀዳደዋለች ተቀዳደዋል በትንሹ ድቅቅ አርጋን ይቀደደችው እንደው ልብሶቹም ደግሞ እንደዚህ ተከራክሩ ልብሶቹም ቦርስ እንትን ሶፋ ላይ ወጣ አስቀምጣቸዋለች እሱ ልብስ ከዝርፊያ ጋር የሚመሳሰል ነገር አለ ለስርቆት የሚዳርግ ነገር ወይስ ሌላ ነገር እንግዲህ ያን ጨምሬ ነው እንተላልኩ ማለት የተሰረቀ ነገር ስታዩ የ ቴሌቪዥን ወይ ሌላ ነገር አለ ሌላው ነገር እኮ አለ ቴሌቪዥኑም አለ ቤት ውስጥ ያለው ንብረት አሁን እኔ በግልጽ አላቀው ያው ማቀው ያው እንትን ይገባው ያለው ነገር እንትን አልቆጣ ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል ይመጀመሪያ ምንም አይነት ምክንያት አላገኘም ግን አባትየው ሲመጣ ነው ደረጃ ላይ ነበርኩ ደረጃውንም አልወጣም ምድር ነው ወደቀው ወደቀው ዳክም ቤት ይዘን ሄደ እጁም ግሩም እንትን አለ ዳክም ቤት ይዘን ሄደ ሰራተኛዋን ታቃታለህ በቅርበት ምናልባት ወተት ለልጆች ይሄድ ከሆነ ወተት አንዴም ሁለቴም መታ ወስዳለች ግን ፊቷን በእንደዚህ እንዲህ ነው ብያ አለያት ረጅም ጊዜዋ ነው እዛ አይደለም ቅርብ ጊዜዋ ነው በፊት ሌላ ነበረች ረጅም ሰዓት የሰራች እቺ ቅርብ ጊዜዋ ነው ስለ ህፃናት እስኪ ንገረኝ አንዷ መናገር አትችልም እስኪ ስለነሱ ንገረኝ ምን አይነት ልጆች ናቸው ልጆች የነበሩ ህፃኗ ትንሿ በጣም ህፃን ነች ያው በተገና ከህፃንነቷ ማውራት አትችልም ያቺኛዋ ማባ ምናምን እንጂ የምትለው ትልቀኛዋ ያን ያክል ፋፋን ይፈታች አይደለችም ያው እሷ ደግሞ በተፈጥሮ ትንሽ አዝም ያረጋት ነገር አለ እዚህ ያክል አቃቸዋለሁ ቤተሰቦቹ ጋር ሲያለህ ቅርበት ማለት እናትየዋ ነጋ አባትየው ጋር ከሁሉም ጋር ቤተሰብ አሁን አይደለም ከነሱ ጋራ እዚህ የመጣ ከስተመሪ ሁሉ ለኔ ቤተሰብ የዛን ያክል ነው ከስተመሪ እንትን ምለው ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔ ነው ይመጣል ማታ እዛ እኔ ጋር ነው አምሽቶ የሚሄደው ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ ምንም እኔ እንደዚህ አይነት እንደውም ሰራተኛ ጥሩ ሰራተኛ አገኘው ሲለኝ ነበር የነበረው ልጆቼንም ትንከባከብልኝ ሰራተኛ አገኘው ሲለኝ ነበር የነበረው እሷ ስታያት አንተ ያው ከሷ ጋር ያው ብዙም እንትን አንልም ስለዚህ እንደዚህ አይነት ወሬ ምናምን አናወራ ያው የሚመጣ ከስተ እንደው የምትፈልገው ነገር አስተናግዳታለሁ ሄዳለች ያው መጀመሪያ ላይ ያያችሁ ህጻናቶቹን አንተና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ ከአንድ ጎረቤት ጋር ነው የገባሁት አብሬ ልጆቹ የሚቀመጡ ተቀበለ ልጆችን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር ከሷ ጋር ነው የገባሁት እንደውም እኔ ከፊቷ ገባሁ እሷ ከኋላ የገባች ከዛ በኋላ ተያይዛችሁ ነው ከሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄደች አልሄድኩ እሷ አልሄደችም ሰራተኛ ፖሊስ ጣቢያ ነች ብሎኝ ለአባታቸው ቀጥታ ተነስቼ ነው ፖሊስ ጣቢያ ዝጋ ወጣሁ ባጃጅ አስቆምኩ ወረድኩ ገባሁ ስደርስ ተመልሳለች ከፖሊሶች ጋር አለ ተመልሼ መጣሁ ወደ ቤት ተመልሼ መጣሁ ስመጣም ፖሊሶቹን ቀድሚያቸው ነው የደረስኩት ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ለናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለኝ መጡ ገቡ ከደም ስታነሳ ወረቀቶች ተቀዳደዋል ልብስ መቀደዱን አላየሁም
ወጥቷል ከቁም ሳጥን ከቦርሳ ውስጥ ወጥቷል። የህፃናቶቹ ነው ወይስ የትረጅ? ያባትየው ነው። ያባትየው ብቻ። እሱን ነው ያየሁት። ልጅቷን በዛ ጊዜ ብታገኛት ምን ነበር ያንተ ስሜት? ኤግዛክትሊ አንተ ምትሆን ምታንተ ምትለውን ውስጥ ያለውን ስሜት ታውቀዋለህ። ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ? እኛ እንግዲህ የቅጣት ሁሉ ከፍ ያለው ይፈጸም እያለ ነው። ለሌሎቹ ለመቀጣጫ እንዲሆን እኔ እንዲያውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። ልዙ አይናችን እያየ ግን አይፈቀድም። ምናልባት እንደዚህ በወሬ ወሬ የሰማሁት ነገር አለና ፖሊሶቹን መግደል ብርቅ ነው እንዴ ብላቸዋለች የሚባል ይሄን ነገር ሰምታል? እኔ አልሰማሁም። ልጅቷን ራሷ ያየኋት እኮ ዝጋ፣ እኔ ፎቅ ላይ ሆኜ እሷ ዝጋ ደርሳ የሆላችሁ ቤቱ ብላ ተመልሰው ነው የወሰዷት እንጂ ወደ ቤቱ ራሷ አልመጣችም። እሷ ተመልሰው ወደ ቤት አልገባችም። ይሄን እንትኑን አላለፈች፣ ተድንኳኑ ነው ትንሽ አለፍ ያሳየችው ቤቱን፣ ተዛ ተመልሳ ነው የሄደችው። ሌላው ደግሞ የሰማሁት ነገር ተበቀልኩ ብለዋለች አባትየውን በስልክ ጋር ነው የሚኖረው። አንተ ምንም የሰማኸው ነገር? እኔ ምንም አልሰማሁም። ጉዳት እንደደረሰባቸው ቀድሞ አላወቀም? እሱ አላወቀም። እኔ ይወቀ ይወቀ ልጆች ጋር ሄድልኝ ነው ያለኝ። ሄድኩ ተቀብለ ጎረቤት አድርስልኝ ነው ያለኝ። እንደውም ያው ሪከርድ አለኝ ማሰማት ይችላል። እናትየዋ መጀመሪያ አልሰማችም አይደል? እንዴት ነበር ለእናትየዋ ሲተነገራት? አባትየው መጣ ሆስፒታል ተወሰደ። እናትየዋን እኔ ስትነገር አልሰማሁም። ስልኳ አለኝ ግን ስልኳ አይሰራም። በቢሮ ስልክ ነው ተደውሎላታል ተባልኩ። ከዛ በኋላ እንትን አላልኩ። ስትደርስ ደርሳ ነው ያየኋት። እራሱ እዛ ጥበቃ ሲደረግላት ነበር። ሰራተኛ ከፖሊሶች ጋር ስትመጣ ቤቱን ለማሳየት እና እጅ ከፍንጅ ለማስያዝ ለማድረግ እና በጣም ፖሊሶች ጥበቃ ሲያደርጉላት ነበር የሚባል ነገር ሰምተናል። ይህንን በሰዓቱ ምንም ላይ እንትን አላልኩ። እዛ ደረጃ ላይ ሆኜ ነው ያየኋት። ግማሽ ፖሊሶች ወደ እኛ መጡ፣ ግማሽ ፖሊሶች ተመለሱ። ከእሷ ጋራ ግማሽ ፖሊሶች ተመለሱ። ይበልጡን ፖሊሶች ወደ እኛ ነው የመጡት፣ እኛ ጋር ወደ ቤቱ ነው የመጡት። ምንም አልተናገረችም እሷ በቃል ደረጃ አልሰማሁም። ምንም እርቀት ላይ ነው ያለሁት። እኔ ያለሁት አራተኛው ፎቅ ነኝ፣ እሷ ያለችው ዝግራውንድ ነች። ምንም የሰማሁት ነገር የለም ስለ እሷ ቃላት፣ ስለ እሷ ትንፋሽ የሰማሁት የለም። የመፍራት ነገር የለባትም። ርቀት ላይ ነው ያለሁት። ምን ትሁን ምን እንትን አለ አለች የማለይኋት። እኔ ያለሁት አራተኛ ፎቅ ነኝ፣ እሷ ያለችው እዚህ ነኝ። በምን እንትን ታያታለሽ? ርቀት ላይ ሆነሽ እንዴት እንትን ታያለሽ? ከዛኛው ፎቅ እዛኛው ፎቅ አሁን በምን ትለያለሽ? እዛን ያክል ርቀት ነው ያለን። እሺ፣ የመጨረሻ ጥያቄ እናድርግልህና ከዛ በኋላ አሁን አንተ ነገሮችን አይተሃል በአይነህ ወይም በቦታው ተገኝተሃልና አሁን ላይ ያለ ስሜት ምን አይነት ስሜት ነው? ፋይናል ምንድን ነው የምታስበው አሁን ላይ? በጣም ከባድ ነው። እና እኔ በአይኔ ነው ያየሁት። እናንተ ሰምታችሁ እንዴት ነው የሆናችሁት? ከዚህ የበለጠ ምንም አላችሁ? ምንም ምለው የለም ከዚህ የበለጠ።